ሰላም ሰላም እንዴት ናችሁ ሁላችሁም በያላችሁበት በሰላምታ የደረሳችሁ እንዴት ናችሁ ዛሬ ይሄው መጥቻለሁ ዛሬ ደግሞ ማለት ነው በሽንኩርት እንዴት በቤት ውስጥ እራሳችንን እንደምናክም የሚያሳይ ቪዲዮ ነው ይዚላችሁ የመጣሁት ትጠቀሙበታላችሁ ብዬ አስባለሁ ቪዲዮ ላይ ማለት ነው ከታች በጽሁፍ እንደዚሁም በድምፅ አድርጌ ነው ያስገባሁላችሁ ይሄ ቪዲዮ ይጠቅማል ካላችሁ ለጓደኞቻችሁ ሼር ማድረግ አትርሱ ላይክ ማድረግ አትርሱ ታዲያ መቼም ሽንኩርት የማያውቅ ሰው አለ ብዬ አላስብም ሁላችንም ሽንኩርት እናውቃለን በተለኛ ኢትዮጵያውያን ማለት ነው ዶሮን ስናስብ አለ ሽንኩርት የማይታሰብ ነው እና ተሽንኩርት ጋራ ብዙ ቁርኝት አለ እኔ ግን እውነቱን ለመናገር ይሄን ያህል ጠቃሚ ወይንም ደግሞ ለጤና ጠቃሚ ነው ብዬ አላስብም ልክ እንደ አንድ የወጥ ማጣፈጫ ምግብ ስሰራ ለምግብ ማጣፈጫነት ነው እንጂ ሽንኩርት ይሄን ያህል ጥቅም አለው ብዬ አልነበረም የምጠቀመው ግን አሁን በጣም ከ በላይ ጥቅሞች እንዳሉት አነበብኩኝ ለእናንተ ደግሞ እንደዚህ ይላችሁ መጣሁ የሚፈልግ ሰው ይሞክረዋል ያው እንግዲህ ትጠቀሙበታላችሁ ብዬ አስባለሁ አብራችሁኝ ቆዩ የምናየው አስር ጥቅሞችን ነው አንደኛውና የመጀመሪያው ለጉንፋን ነው ለጉንፋን ሽንኩርቱን ስላይስ ከቆራረጥ ነው በኋላ በውስጡ ትንሽ እንነሰንስበት እንነሰንስበትና ለተወሰነ ሰዓት እናስቀምጠዋለን ከዛም በኋላ ማለት ነው መመገብ ማለት ነው ትንሽ ይከብዳል ግን ከጉንፋን ለመፈወስ ከፈለጉ ይሄን ነው በቃ ጥሩ አማራጩ ማለት ነው ሁለተኛው የፀጉር መነቃቀልን ለመከላከል ማለት ነው የተወሰነ ሽንኩርት ውሃ ውስጥ ጨምሮ ያፍሉትና ከሻምፖ በፊት ደጋግመው ይታጠቡት ውጤቱን በፍጥነት ያያሉ ነው የሚለው ሌላ ተማፍላት ውጭ ደግሞ ማለት ነው ጨምቆ የሽንኩርቱ ጭማቂ ልክ በምታዩት በጁስ መልክ ፀጉራችሁን ቆዳ ቆዳውን ውስጡን ማሳጅ ማድረግ እሱም በጣም ጥሩ መፍትሄ ያመጣላቸዋል እንደዛ ሞክሩት በጣም ቆንጆ ነው ሳምሪዬ ከዚህ በፊት ጠይቀሽኛል ይሄ በጣም አሪፍ መላ ነው ነገርሻለሁ በእርግጥ ኮሜንት ላይ ሶስተኛው በፀሀይ ወይም ደግሞ በሳት ለተጎዳ ቆዳ ነው ሽንኩርቱን አሁንም ማለት ነው ወይንም ሰነጣጥቀን ወይንም ደግሞ በጁስ መልክ ያን የተጎዳውን ቦታ ላይ ማሸት ቶሎ በፍጥነት ለውጥ እንድናይ ያደርገናል ማለት ነው በነዚህ በፀሀይ ወይም ደግሞ በሳት ለተጎዳ ነው ከውስጥ ለሚመጣ ችግር ያ እንግዲህ ምንም አይነት ሊያስለቅቀው አይችልም እኔ እስካሁን እዚህ ዩቱብ ላይ እንደተረዳሁት ማለት ነው ስለዚህ ለፊታችንም ወይም ደግሞ ሰንጠቅ ሰንጠቅ ከስላይስ ወዲያውን እዛው ላይ ማሸት ወይም ደግሞ ጁሱን ጨምቀን በዛ መጠቀም እንችላለን አራት አራተኛው ለትኩሳት ነው ለትኩሳት ሽንኩርቱን ቀን ከኮኮናት ዘይት ጋር አድርገን መሀል እግራችን ላይ በደንብ ማሸት ነው ካሸነው በኋላ ሽንኩርቱን እዛው እንተዋለን በላስቲክ እና በካልሲ ስር አርገ ነው ብናድር ጠዋት ላይ ወይንም ደግሞ ትኩሳቱ በያዘን ሰዓት ላይ ትኩሳቱን ከኛ ማስወገድ እንችላለን ማለት ነው ስለዚህ ይህን ነገር ለህፃናትም ማለት ነው ህክምና የማያገኙበት ቦታ ላይ ይሄንን ቢያደርጉላቸው እርስም ከጭንቀት ይገላገላሉ ማለት ነው አምስተኛው ለእንቅልፍ ማጣት እንቅልፍ ማጣት የሚያስቸግረው ሰው በዚህ ሰዓት እንኳ የለም ሁላችንም በድካም ምክንያት በደንብ ነው የምንተኛው ግን የሚያስቸግራችሁ ሰዎች ካላችሁ ሽንኩርቱን ቆራርጣችሁ ካሰረቱ በኋላ መማግ ማለት ነው ሽታውን በአፍንጫችሁ መሳብ ወይንም ካልሆነ ደግሞ እንደዚህ ዝም ብሎ ሁለት ሶስት ቦታ ላይ የተቆራረጠውን ሽንኩርት ለተወሰነ ሰዓት በተራሳችሁ ስር ብታደርጉት እሱ ጥሩ መፍትሄ ይሆንላችኋል ማለት ነው ስለዚህ እንቅልፍ የሚያስቸግራችሁ ሰዎች ካላችሁ ምናልባት ይሄን ብትጠቀሙ እንደ አንድ መላ ነው ስለዚህ ተጠቀሙት ስድስተኛው ለነስር ነው ነስር አፍንጫ መድማት ለነስር ከቆራረጥን በኋላ ሽንኩርቱን በጨርቃ አስረን ብናሸተው ወይንም ደግሞ እንደዚህ በአፍንጫችን ብንምገው የአፍንጫ መድማትን ወይንም ደግሞ ነስርን ሊያስቆምልን ይችላል ጥሩ መላ ነው በተለይ በጣም ብዙ ደም እንዳይፈሰን ሀኪም ቤት ከመድረሳችን በፊት እስከዛን እንድረስም ይሄንን እንደ አንድ አማራጭ ብንጠቀም በጣም ጥሩ መላ ነው ነስር ያለባችሁ ሰዎች ይሄንን ተጠቀሙ ሰባተኛው ለጆሮ ኢንፌክሽን ነው በሚያማችሁ ጆሮ ላይ በስሱ የተከተፈው ደቀቅ ብሎ የተከተፈ ሽንኩርት በንጹ ጨርቅ አስራችሁ በታመመ ጆሯችሁ ላይ ማስቀመጥ ነው ከዛም ህመሙ ሲሻላችሁ አንስታችሁ መጣል ማለት ነው እስከሚሻላችሁ ድረስ እንዳታነሱት እዛው ላይ ያስቀምጣችሁት ልክ ህመሙ በሚተዋችሁ ሰዓት ማንሳት ማለት ነው ግን ህመሙ እስከሚተዋችሁ ድረስ እዛው ጆሯችሁ ላይ ማስቀመጥ አለባችሁ ማለት ነው ይሄው ነው ለጆሮም በጣም ጥሩ መላ ነው ስለዚህ ተጠቀሙበት ስምንተኛው የጉሮሮ ህመምን ያስወግድልናል የተፈጨውን ሽንኩርት ውሃውን አነስተኛ ማር ጨምረን ሽንኩርቱን ጨምቀን ማለት ነው አነስተኛ ማር ጨምረን እናዋህድ ና በተደጋጋሚ መውሰድ ማለት ነው ያኔ የጉሮሮ ቁስለታችንን ወይም ደግሞ እንደ ቶንሲል አይነት ነገር ማለት ነው ያስወግድልናል ማለት ነው እኔ እውነቱን ለቶንሲል ወይም ጉሮሮይን ነጭ ሽንኩርት በጥቁር አዝሙድ ነው የምትጠቀመው እሱም አሪፍ ነው ግን እንደሌላ አማራጭ ይሄንን የምትጠቀሙ በጣም ጥሩ መላ ይሉናል እንግዲህ ተመራማሪዎች ማለት ነው ስለዚህ አይ ጎዳም ሽንኩርት ስለዚህ እኛ ምን ሞክራለን ህመምን ከኛ ያርቀልን እያልን ማለት ነው ሀኪም ቤት ከመሄድ ምን አለን እኛ ዘጠነኛው ደግሞ በቆዳችን ላይ የሚወጡ ጥቋቁር ነጠብጣቦችን ማለት ነው በስላይስ ቆርጠን ወይንም ደግሞ እንደዚህ ፊታችንን በማሸት ቆዳችንን ማለት ነው ያ ጥቋቁር ያለበትን ካልሆንም ደግሞ በጁስ መልክ ጨምቀ ነው በንጹህ ጥጥ እየነከር ፊታችንን ያንን አካባቢ ቆዳችንን ማሸት ጥቋቁር ነገሮችን ያስወግድልናል ያስወግድላችኋል ይሉናል እናመሰግናለን እያል እንሞክራለን ማለት ነው በጣም እኔ የሽንኩርት ይሄን ያህል ጥቅም መኖሩ በጣም አስገርሞኛል ብቻ ይሁን አስረኛው ደም ለማስቆም እጃችሁን ሲቆርጣችሁ ይሄንን ሞክረዋለሁ እኔም በተለይ በጣም ደም ሲፈሳችሁ ሽንኩርቱን ማለት ነው ለሁለት እንደዚህ ፈንክታችሁ ወይንም ደግሞ ብቻ ወዲያውን ቆርጣችሁ እዛ ላይ የተቆረጠው ቦታ ላይ እሰሩት ቀጥ ነው በሚገርም ፍጥነት ነው የሚያስቆምላችሁ ግን በጣም ያቃጥላል በጣም ማለት ነው ያንን እንግዲህ ሁለት ወዶ አይሆንም ደሙን ያስቆምላችኋል እና ለዛም ይላል እኔም ግን ይሄንን ሞክሬዋለሁ በጣምም ያቃጥላል ግን በጣም ያቃጥላል እንጂ ጠቅሞኛል ሌላ ይሄንን ይመስላል እንግዲህ እስኪ አንድ ሌላው ልጨምርላችሁ አንድ ልጫምርላችሁ ለወባ ትንኝ ማለት ነው የወባ ትንኝ አጠገባችሁ እንዳይደርስ ያደርጋል ማለት ነው በተለይ በሆን አጋጣሚ ሳትከተቡ ወባ ትንኝ ያለበት አካባቢ ከሄዳችሁ ሽንኩርት እንደ አንድ መፍትሄ ልትጠቀሙበት ትችላላችሁ ሽንኩርቱን ከታትፋችሁ ወደምተኙበት አካባቢ ማስቀመጥ እንደዚሁም ደግሞ ወይም ጨምቃችሁ ሰውነታችሁ ላይ አካባቢ ማለት ነው እንደዚህ በተለይ የምትገለጡትን እጃችሁ ምናምን አካባቢ መቀባት በጣም ጥሩ መፍትሄ ነው ይጠቅማችኋል ብዬ አስባለሁ አብራችሁን ቆያችሁ እጅጋ አርጌ ያመሰግናለሁ ኢትዮጵያን የኤርትራ ምድር እግዚአብሔር ይባርክ ይጠብቅ ሰላም ሁኑልኝ